Balloon beta semi, bio mano balloon, my ex semi, and an acumen day, and in good day, nigga get in a callow like I. No merits, I come out, so you hold it. But the ደሞ ደሞ ምን ታለብኝ ልብሽ ቤቴን ማንበክ ፋየብኝ ስካሁን ወግዚ ድረስ ዊድ ተቀማሉ ጠጣሉ አጨሳሉ አንተ ጋር ይሁን ወጣት ዲቫይን ሾው ከሶፊ ጋር ሰላም ውድ ተመልካቾች ኢትዮጵያ ኔትራይን በእያላችሁበት ሁላችሁንም ሰላም ላለው እንዴት አላችሁ እንዴት ቆይታችኋል ይህ ዲቫይን ሾው ነው ያዘጋጀው ማቀረብላችሁ ፓስተር ሶፎንያስ ሞላልኝ ከአዲስ አበባ ኢትዮጵያ ነው ይህ ፕሮግራም እንግዲህ ሮቢ ቪዲዮና ፎቶግራፊ እና እንዲሁም ዲቫይን ሾው በጋራ በመተባበር የምናዘጋጀው ፕሮግራማችን ነው ይህ ፕሮግራም ዛሬ እንግዲህ እንደዚህ ያለ ሁኔታ ይቀጥላል ማለት ነው እንግዳ ይጀላችሁ ቀርብ ያለው እንግዳይ ከኔ ጋር ያለ ነው አለ አብ ተዘራ ይባላል በተለያዩ ሶሻል ሚዲያዎች ለተለያዩ ጊዜ መነጋገሪያዎች ሆኖ በተለያየ ሁኔታዎች ብዙዎች ተደናገሩበት ብዙዎች በመመለሱ የተደሰቱበት ደግሞ በመጥፋቱ ያዘኑበት በጣም ምስቅልቅል ባለ ሁኔታ ውስጥና የህይወት ተሞክሮ ውስጥ ያለፈ ወጣት ነው በዚህ ጋር ብዙአለው ሐሳብ አለኝና ለህዝብ ማሳወቅ ፈልጋለሁ የሚለውን ነገር ይዞ ስለመጣ ወደ ስቱዲዮ ጋር ብዙአለው ቃል አብተዘራ እንኳን ደህና መጣ እንኳን ደህና ቆየህ እንዴት አለ እግዚአብሔር ይመስገን ሰላም ነው ወይ እንዴት ነው በጣም አምሮብን የመጣው ከበፊት ካየሁት ነገር በደንብ የተለወጠ ነገር ፊት ላይ አለ ወይ እውነት ነው በጣም ጥሩ እንግዲህ ሐሳብ አለኝና ፓስተር በአንተ በኩል ወደ ህዝብ እንዲደርስ ፈልጋለሁ የሚል መልእክት አለኝ ብለህ ነው እኔ ጋር የመጣውና ያው እኔ ጋር ደግሞ የፕሮግራሜ ይዞታ ይታወቃልና በግልጽ እናነጋግራለን እናወራለን በምን አይነት ሁኔታ እንዳለ ህዝብ ማውቅ ይፈልጋልና ከዛ አንፃር እስቲ ቃላብ ስንት አመት ነው አሁን 26 ጨርሼ ወደ 27 ይገባል 26 ጨርሰው ወደ 27ኛ አመት ነው በጣም ጥሩ አሁን ከቤተሰብ ጋር ነው የምትኖረው አዎ እዚሁ አዲስ አበባ ነው የምትኖረው ያለው አዎ በጣም ጥሩ እንግዲህ በእነዚህ 26 አመታቶች ውስጥ እንግዲህ ምናልባት የ62 አመት ታሪክ ይኖራል ምክንያቱም ለምን እንደዛልኩ መሰለ በጣም የተለያየ ወደ አንተ ኖር ዝጣራ ከዚህ በፊት ስላንተ የተሰሩ ቪዲዮዎችን አይቻለሁ ብዙዎችን ለማስተዋወስ በተለይም ደግሞ በ2013 ነው ማርሲል መልካም ወጣት ላይ ነበርከው 2011 በ2011 ስንተኛ ዙር ነበርክ የመጀመሪያው ዙር በ2011 የመጀመሪያው ዙር ላይ ብዙዎች ያስተውሱሃል ፋሚሊዎች ብዙዎች ያቋጫዋል እናትና አባትም በጉባኤ ነበሩ በማርሲል ቲቪ ጋር በተያያዘ ብዙዎች ያቋሃልና እስቲ እንዴት ነው ብዙ ሰው ምን አይነት አስተያየት ሰጣል ያንን ያንተን ምስክርነቶች የሰሙ ሰዎች ምን አይነት ሁኔታ ነበራቸው ወቅት እስቲ ያኔ በጣም ብዙ ሰው ደስተኛ ነበር እሺ በቃ ብዙ ሰዎች እንኳን ደስ አለ ደስ ብሎናል ለቤተሰብ የሚያቀርቡ በቃ ብዙ ሰዎች በቃ ይለ ሰላም ይሉኛል መንገድ ላይ ሳይ ዲዘማሪው ልጅ ያውና ምናምን ሰላም ይሉኛል ደስ የሚል ስሜት ነበር አዎ አካባቢ ላይ ለውጥህን ያዩ ሰዎች ምናምን እንደዛ ነበሩ አዎ እንደዛ ጓደኞች ምናምን ወዳጆች እንዴት አይነት አቀባበል ነበራቸው ከዛ ከማርሲል የመልካም ወጣት በ2011 የመጀመሪያ ዙር ስትመለስ የነበረው ሁኔታ እንደነበር እስቲ ያው ይለያያል አሁን ለምሳሌ የወንጌላውያን አማኞች የሆኑ ወይም ደግሞ ፕሮቴስታንት የሆኑ ሰዎች በጊዜው ደስ ብሏቸዋል ማለት ደስ ብሎናል ይሉኛል እንደገና ደግሞ የሌላ እምነት ተከታዮች ደግሞ ጭራሽ ባሰብ የሚልም አይጠፋም ያው ግን ላጩ ለመናገር እንደዛ አይነት ጭራሽ ጠፋ እኮ አብረው በዛ ለምምድ ውስጥ የነበሩ ልጆች ምንድን ነበር የነበራቸው ስቴሳቢ ማለት ወጥቼበታለሁ ብለ ከተለያዩ ሶሶች ውስጥ ነበርኩኝ ብለ ስትናገር ስለነበረ እዛ ውስጥ በነበርክበት አሁን ከዛ ወጥተ ከዛ ስትመለስ እነዛ ልጆች የማግኘት እድል አልነበረም
የሰፈር ልጆች ማለት አዎ አብረው እንደዛ አይነት ልምምድ ውስጥ ነበሩ ልጆች ማለት ነው በሌላ አይነት ነበሩ እሺ ምን አይነት አቀባበል ነበራቸው እነሱ ሄደ ወንጌል በመስከር ሄደ እንደሱ አይነት ልባል ነበርም እንዴት ነው ከዛ ውስጥ እንዲወጡ የመጓጓት ነገር ምናምን አላጋጨም ወይም ፍርሃቱ ነበር እንዴት ነበር የሚለው ነው አ እንደዛ ያው እንደነገርኩ ነው ወንጌላውያን አማኝ ሆኑ ፕሮቴስታንት ሆነው እንደዛ አይነት ባክግራውንድ ያላቸው ልጆች ጀስት እንትን ይሏል ኦኬ አሪፍ ነው ዘማሪ ሆንክ ደሞ እንደዛ አይነት ነገሮች አሉ ሌላ የሌላ ቤተ እምነት ተከታዮች ደግሞ ሆነው ጓደኞች አሉ ወዳጆች የሰፈር ልጆች አሁንም አሉ ጓደኞች እነሱ ደሞ ያው በፊት ይሻል ነበር የሆነ ፈዛል ማለት በጣም ጥሩ እስቲ እንግዲህ 26 አመት ወጣት ነህ በጣም ብዙ ነገሮች ከፊት አሉ አይምሮህም ክፍት የሆነ ልጅ እንደሆንክ በጣም ብዙ ኢንተርቪውዎችን አይቻለሁኝና ከዛ አንፃር እስቲ እንዴት ነው አስተዳደግ ላይ ልምጣና እስቲ ቃላብ ተዘራ እንዴት ነው ያደገው እስቲ ቤተሰብ መካከል እንዴት ነው ያደገው ያው እኔ ተወልጄ ያደግኩትኝ አዲስ አበባ ውስጥ ነው እሺ ተወልደን ስናድግ ለማንኛውም ልጅ ተጫውቼ ደስተኛ ሆኜ በተለያየ በማገኛቸው ነገሮች ተደስቼ ነው ያደግኩት ግን ያው ትንሽ ወደ ሌሎች ነገሮች እንድገባ ተለያየ አይነት የህይወት ልምምዶች ውስጥ እንድገባ ያሳለፍኩት ነገር ደግሞ ከባድ ነው ኦኬ እንደዚህም ሚዲያ ላይ አንዳንድ ነገሮችን መናገር አለብኝ በያስባሉ የመጀመረው ደጋግመን የምትናገረው ነገር ላንተም ይቀላል እስኪ ቀል ለምን ይከብዳል አንዳንድ ነገሮች እና ያንን ለማስረዳት ያክል ተወልጄ ያደኩት እንዳልኩ አዲስ አበባ ውስጥ ነው ገና የማስተውሰው ነው ልክ 6 7 ከአመት ያካባቢ ያለ እኔ በጣም ዝምተኛ ነበርኩ በነገር ላይ እንደዚህ ስለ ራሴ መግለጽ ምናን አልችልም ነበር ፐርሰናሊቲ ቢሄቪየርን ሳስተውስና የዛን ሰዓት በጣም አቢዩዚቭ የሆነ ሰው ነበር እኛ ቤት እሺ ማለት አባቴ ሩቅ ሀገር ይሄደ ከሀገር ውጭ ይወጣ ማለት ትንሽ ድምጽን ከፍ አድርገ ነገርኝ እሺ ቅርታ እና አባቴ ወደ ሩቅ ሀገር እሺ ሄደ ለስራ ይሄዳል እናቴም ደግሞ ያው ቤት ውስጥ ነች ግን ብዙ ነገር አታስተውልም እና ያን ሰዓት ነው በጣም በቃ ትንሽ ምስቅልቅል ያለ ነገር እንዲኖረኝ ያደረገው 7 አመት ላይ አዎ እሺ አባቢና ቤት ውስጥ አንድ ሰራተኛ ነበረች ትዝ የሚለኝ እሺ ብዙ ጊዜ ሳስበው በጣም ነበረ እንትን የሚለኝ አይኒዌይ ደጋግሞ ማውራቱ ነገሮችን ያቀላልና ያን ሰዓት ሰራተኛዋ በጣም አቢዩስ ታደርገኝ ነበር ቤት ውስጥ እሺ ተመታኛለች ምናምን ምናምን የሆነ ሌላም ነገሮች እኔ በዛ ሰዓት አላቅም ነበረ ምን እንደሆነ ስለ ሴክሹዋል ኢንተርኮርስ ወሲባዊ ግንኙነት ምናምን አላቅም እንዴትም የሰባት ዓመት ልጅ አላቅም የዘንድሮ የሰባት ዓመት ልጅ እንግዲህ እኛ በእኛ ጊዜ በቃ እንጫወታለን ኳስ ምናምን ከዛ ያለፈ እውቀት አልነበረኝም ኤኒዌይ በጣም በቃ ብዙ ደስ የማይሉ ነገሮች ታረገኝ ነበር ማለት ጾታዊ የሆነ ነገር ማለት ነው እና እሺ በቃ የሆነ ከዛም አልፎ ማረሳው የሆነ ጊዜ ብቻ እንደዚህ ነገሩን ሳወራው ይመስለኛል እሺ ሌላ ሰው ኤክስፕሌን ሳረገው ይመስለኛል እንደዚህ ምን የማድረግ ነገር ነበርው ነው ማለት ምን እንዴት አይነት ነገር ነበር ታደርገ እንደው ዲቴል ሙሉን ባትነግረኝ እንደው ሰው እንዲረዳዋል አይደለ አንተም ኮንፌስ ስታረጋው ስታወራው እንዳልከው ለመግለጽ አሁን ደግሞ ነገሩ ያለፈ ስለሆነ ዛሬም ልጆቻቸውን የሚያሳድጉ ሰዎች በሞግዚት የሚያሳድጉ አሉ የተለያዩ አይነቶች ሌሎችም እንዲማሩበት ስለሆነ እስቲ ምንድነው ለምሳሌ እንደው ምናልባት ምንድን ነበር ሲገጥም የነበረው ነገር አው በቃ አቢዩዝ ነው እሺ እና መጨረሻው ማረሳው ምንድነው አንዴ ለዚህ መሪቱን ሳመው ነው ምናምን አለች እሺ ከዛ ብቻ ያጫወተችኝ እንደሆነ ነው አውቀው ከዛ እንደዚህ ድርግም ማረገችኝ በእጇ ይሁን በእግሯ አላውቅም መሬቱን ሳመው ስትል ጎንበስ ስትል መታች እሺ ከዛ እንደዚህ ጥርሴ ተሸረፈ የፊት ጥርሴ ነበር ፐርማነንት ቲዝ ነው እንደዚህ ስንጥቃል ብቻ ይሁን አሁን የብሬስ አስራለ ፍንጭት የሆነው ማለት ነው አይ ፍንጭት አይደለም አክቹአሊ እሺ ያኔ ከተሰነጠቀ በኋላ
እንደገና ደግሞ ደና ፔዲያትሪክ የሆነ ክሊኒካል ነበር የሚሄድኩት። እሺ ማለትም ይሄ ለህፃናት አሁን ለምሳሌ ህፃናት ሲያክም አንድ ሐኪም ፔዲያትሪክስ ዶክተር የሆነ ለህፃናት ሳይኮሎጂ ተጠንቅቆ ምናምን ነው አይደል? እና የዛኔ አንደኛ የተሸረፈ ጥርስ አይነቀል ፐርማነንት ጥርስ ምክንያቱም አይበቅልም ድጋሚ። ሁለተኛ በጣም በቃ አቢዩዝ ያረጋኝ ማለት የሆነ ሳለክሱላት እዚህ ለኛል በቃ ጫዋ ያረኝ ምናምን እግዚአብሔር ከዛ እንደዚህ በቃ የሆነ ነገር ዶክተሩ እሺ ከዛ ብቻ ነቀለው እንደዚህ እየጎተተኝ ምናምን ያለ ማደንዘዣ ማለት ነው። እሺ በጣም ቶርቸር ነው አክቹዋሊ ትንሽ ይከብዳል ምናምን እና ይሄን ነገር እንዳልኩ ያንግ ኤጅ ላይ ገና ልጅ ነበርኩ። ከዛ ያደኩ ስመጣ ሞር እድሜ ወደ 10 ቤቶች ውስጥ 11 12 ሲሆን እኔም ደግሞ አቢዩዝ አረኩኝ አንዲት ልጅ በእኔ እድሜ ነበረች ልጅ በ11 በ12 አመት። እሺ እና ያንን ነው መልካም ወጣት ላይ ስተውራ ሰምቻለሁ። አዎ አዎ ብዙም እንዲ ዲቴል ገብቼ አላወራሁትም። እሺ anyway በጣም ቅርታ መጠየቅ መፈልገው እሱ ነው ብዬ ነው በጊዜው እሱ ነው የታየኝ ማለት ማጨሴ በጊዜው መቃሚ ወር መጠጣቴ ጥሩ ነው ማለት አይደለም ግን ድሮም ስጎዳይ ነበርኩት ራሴ ነበርኩ የዛኑ ያን ነገር ይቅርታ መጠየቅም ከነበረብኝ ሳምበይ ነው የራሴን ጉበት ነው እንትን ይያልኩት አይደለም ሶ ልጅቷን ግን በቃ በዛ ሰዓት አቢዩዝ አረኳት። የት አግኝተሃት? ይሄ ነገር ብዙም ለማብራራት እና አይደለም። እሺ ፓስተር እሺ ጥሩ ምንድነው ኬዙን እስቲ በ11 እና በ12 አመት ብቻ አቢዩዝ ያደረክ ነበር ሰው? አዎ ሰው ያደረክን ምንድን ነበር የምታረገው እስቲ? ለማውራትም ትንሽ ከብደኛል ግን ባጭሩ በቃ የሆነ ሴክሹዋል አይነት ግንኙነት ነበር። እሺ በ11 እና በ12 አመት ይሄ እንትኑ የሆነ ሳይንሱ ምናምን ይፈቅዳል እንደዛ በ11 በ12 አመት? በጣም ነው የገረመኝ። በዛ ሰዓት ላይ እንትን እንደዚህ አይነት ፕራክቲስ የጀመር ነው እንዴ? በቃ የሰፈር ልጆች እኩያዎቻችን ነበር እና እንደዚህ አይነት ፖርን ቪዲዮ ምናምን ማየት ጀመረ። እሺ አንዱ ከመካከላችን ትንሽ ከፍ ያለው ልጅ ነው አምጥቶ ሰጠ። እዩታ ሳይው እኔ ለመጀመሪያ ከፍቼ ሳይ አረሰው ስሜቱ የሆነ የመደናገጥ ምን ይሁን ነው ምናምን የሆነ ህመም ነው የተሰማኝ ማለት ነው የሚያም ነገር የለም እንደዛ እና ይሄ ነገር ሀፕን አረገ። ከዛ በኋላ ብዙ ነገር አሳለፍኩ። ይሄ ነገር በጣም ያይምሮ ጫና ፈጠረብኝ። እሺ ብዙ በቃ ራሴን ለማጥፋት ሁለት ጊዜ ሞከርኩ። ራሴን ሆስፒታል ውስጥ በምንድን ነው በዛ እድሜ ሁሉ ታጠፋ መታረገው? አይ አይደል ከፍ ብለህ ያው ወደ ሪግሬት ምታረግበት ነው አይምሮ እንደገና ሲያስታውሰው ምናምን ነው ይሄ። እሺ ማለት በቃ ይሁን ለራሴ ይቅርታ ማድረግ አልቻልኩም። ነገሩንም የዛን ጊዜ በግልጽ ሶሪ ማላልኩም ነበር። እኚህ ነገሮች በቃ መልሰው ራሴን አፌክት አረጉ ማለት ነው ጎዱኝ ማለት ነው። ከዛ ያው ከፍ ካልኩ በኋላ የተለያየ ካውንስሊንግ እንደዚህ ሳይካትሪስት ጋር ማለት ነው። እሺ ካውንስሊንግ አረግ ነበረ። የተለያየ አይነት ነገሮች አለፉ። በዛ ያው የተጎዱ ሰዎች ሁሉ ሰውን ይጎዳሉ እንደዛ ሚል አባባል ሀርት ፒፕል ሀርት ፒፕል ያ እነዚህ ነገሮች ሁሉ ውስጥ አልፋሃልና እንደው ዛሬ ልጆች ለሚያሳድጉ ቤተሰቦች ምን አይነት ነው ምክርህ? ምንድነው የምትለው አንተ ያለፍክበት ነገር ድጋሚ እንዳይደገም በማወቅም ካለማወቅም ለብዙ ነገሮች ሰዎች ያልፋሉ። አሁን አንተ ምትለኝ በ7 አመት በ11 አመት በ12 አመት ማንንም ሰው አያስበው ይሄን ነገር? አዎ እና አንተ ደግሞ ታሪኩ ደርሶብኛል ሰዎች ከኔ ይማሩ ብለን የመጣው አይደለም? አዎ ስለዚህ ምንድነው የምትመክረው? እንዴት ነው በጥንቃቄ ልናያቸው የሚገባ ልጆች እንዴት ነው ብለን የምታምነው? እስቲ ዛሬ ላይ መካሪ ሁን ብለህ ምንድነው የምትመክረው? ያው እኔ ልልም ይችላል ነገር አንደኛ ልጆች በደንብ መከታተል ልጆችን፣ ሁለት ደግሞ ያው አምነህ የምትሰጠው ምን አይነት ሰው እንደሆነ ማወቅ ሌላ ብዙ መምከርም እችላለሁ ይላል አስብም አክቹአሊ
أنيم مدافيت ستيل راسي كذي أنيم كاس ألف كوبات نقدر تناس شيء ما نمشون دزي عندي أسلف على مينيلات كني هي عنده سايد بتشانونجي كزوجي بتعمل اسمي تشارتشوس نادوكت سامبيش كول يتماركو تشارتشي يهيدن بيتسبوتشي بتالي بتعمل فكر ساتوني أسدبين كم تنبلي ما نتندو بكي هنا بالله شو اللي كان دم نقدر قوله بنياك بهيوتي الناتي أباتي بتعم تروشوش ما شو كمل البلاي هيا happen يا رجال أنا already happen أرجوال عندنا نقدر وشنا يعني مهلا فين نتوسجي يعني تفحصنو ملا شو بس نقدر وشالو بنا جاره له كلنا نقدر وستون ديسلونه لو يعني بالجنة تين ديسل كاني مباسا نقدر لسامات شلالو كاني مي بسوستولوش زعم ترى عندو تنه تاريخة تنش እስከዛሬ ከሰማዋቸው ለየት ያሉ ነገሮች ነው ግን በጣም ጥሩ በዚህ አይነት ጀግንነትና በዚህ አይነት ድፍረት ሰው ከኔ ሊማር ይገባል ብሎ ማስተማሪያ አርጎ ራሱን ማምጣትና ከዛ ነገር ሪፔንት አድርጎ ሌሎችንም በድያለው ዛሬ ታክሲ ወረፋ ዘቴል ሰው ረግጦ ምን ታይኛል ሌላ ረግጦ እኮ ነው እና በዚህ ደረጃ በድያለው አጥፍቻለሁ ይቅርታ ማለት ይገባኛል ብለህ ማለት ይሄ በጣም በጣም የትልቅ ሰው ልብና የሚገርም ፋሚሊ ውስጥ እንዳደክ በደንብ የሚመስክርልኝ አይነት ነገር ነው ከዛ መጣህ ከዚህ ከማርሲል ምስክርነት ከመልካም ወጣት ከመጣህ በኋላ በጣም ብዙዎች በዝማሬ ነው የተጠበቁ በተለይ ማነው ምረት ሳቆመው ሰው የሆነ የሚል ዝማሬ ዘምረ በጣም በብዙዎች ደስታን ፈጥራል ለብዙዎች የመመለስ ምክንያት ሆነሃል ብዙዎችን በእንባራጭታል ብዙዎች አንተናይተው አንብተዋል ብዙዎች አንተናይተው እግዚአብሔርን አመስግነዋል በዛ ወቅትና ከዛ ተመለስክና ወደ ተለያዩ ነገሮች ውስጥ መግባት ጀመርክ በተለይም ደግሞ ካለባበስ የፀጉር ስታይል እነዚህ ነገሮች ሰዎችን በብዙ ያበሳጩ መተው ነበርና ከምን አንጻር ነው እነዛን አለባበሶች ስትመርጣቸው በሬ ጸጉር ካለር ቢጫ ታረጋዋለ በቃ እንደ ባንድራ ካለር ነው መቀያየረው ነው ረዘም ስለምትል ባንድራ ይሰቀልክ ይመስል እና ታደርጋለ ከነዚህ አንጻር እስቲ ምንድን ነበር እስቲ ንገረኝ እንዴ ነው ይሄ ማብራራት አልችልም ለለምችለው አንድ ነገር ይቅርታ ነው ለለምችለው ነገር በሙሉ አላፊነት ከአንድ ክርስቲያን አይጠበቅም ከክርስቲያን ብቻ አይደለም እንዴም ከማንም ሰው እንደዛ የሚያረክ ሰው የለም እንደዚህ እንዳልከው እንደ ባንዲራ አይ ተቀያይራለ ቀይ ነው ስንል ሰማያዊ አርገት መጣለ አይ ፖስተሪ እና ቦግቦግ የቀኑ ኮኑ መትቀያይረው በቆይ ከዚ ከበልካም ወጣት ስልጣና ከተመለስክ በኋላ መልሰው ደስስ ውስጥ ገብታል ከዛ በኋላ አይ እሺ እኮ ተመልሰው ደስስ ውስጥ ለምን ተመልሰው ደስስ ውስጥ መግባገ ፈለክ ምን ገጥሞ ነው አሁን ምን ልላቸው ነገሮች ግዚዮን እናስተውስና 2000 ማን ነው 12 ማለት ነው አዎ ቢፎር አዎ 2012 ታመት በፊት ሳምቲንግ ስለዚህ 2014 ላይ አዎ እንደዛ ነው አይደል 2014 ሁለት ታመት በፊት ከሆነ 2014 ላይ ማለት ነው ሁለት ታመት በፊት አዎ እስከዛ እስከሆነ ጊዜ የነበረው ጊዜ ጥሩ ነበር እሺ ከዛ ምን ገጠመህ ታዲያ የመጀመሪያው ያው ጥፋተኛው እኔ ነኝ ታልኩ ሙሉ ጥፋቱ እኔ ነው ጥፋቱንም እናብራራቸዋለን ምንም ጥፋቶች እንደሆኑ እሱንም ደግሞ ይቅርታ መጠየቅ ያስፈልጋል የሚወዱኝ ሰዎች አሉ ያጣዋቸው ሰዎች አሉ ሚስ ማድረግ የሌለብኝ ነገር ነበር አይደል አሁን ወንጌላዊ አማኞች ሆኑ ፕሮቴስታንት ሆኑ በእኔ ምክንያት መሰደብ አልነበረም እንዲኖር እናንተ ሰው መባል አልነበረበት ከዛ አንፃር እነሱ ነገሮች ሙሉ የኔ ጥፋት ነው ሲቀጥል እኔም ደግሞ እንትን አልነበርኩ ጠንካራ አልነበርኩ እና በጣም የሆነ ብናገረው ማን ያምነኛል የምትለው አይነት ነገር እንደዛና በቃ መቆየት አልቻልኩም ነበር በእልህ ነበር በቃ ከሰዎች ጋር እልህ ተጋባብቼ ዶም ዘፍና ነው አይነት ነገር ይላል አአ ምንም ማለት አይፈልኩት ነው መሆኑ አይነት ነገር ከዛ ይሄ እልህ መያዝ አቀይዱ በጣም ጥሩ አልነበረም መጨረሻ ላይ ብዙ ነገር እና ሳጣኝ
ያኑ የሆነ ነገር ፓስተሪ ባጭሩ አው ጥሩ ከዛ አሁን በእነዚህ ባለፉት ጊዜያቶች አሁን በቅርብም ጊዜ አይ ቲንክ ማገገሚያ ማዕከሎች ገብተህ ነበር ማገገሚያ ማዕከል ገብተህ ነበር አው እስቲ ለምን እንዴት ነው የገባው ወደ ማገገሚያ ማዕከል ከዚህ ከሱሱ በቃ መውጣት አልቻልከም ፋሚሊ ያረበሽክ ነበር ነው ምንድነው እስቲ ነበር ነገር ምክንያቱም አሁን እዛ ቲክቶክ ላይ ምራስ ውዶ ከማገገሚያ ያሉጣና ቲክቶክ ላይ ተመጣና እማትለው ነገር የለም በጊታር ይዘ ከዛ ደግሞ ማሲንቆ ሁሉ ይዛለ አንድ ቀን ሳላይ ምናም ትላለ እውነት ነው ብዬ ምንድነው መታህ እንደዛ በድፍረት እንድዘፈን ያደረገ ነገር ምንድነው ያው ስህተት ነው ሌላ ምንም ልላልችል ሁለት ደግሞ እኔም በቃ የነበርኩበት ስቴት ጥሩ አልነበረ የነበርኩበት ሁኔታ የምጠቀማቸው ነገሮች ጥሩ አልነበሩ አይ ወነ ቦታ ላይም እንደዚህ በቃ አይኔን ግንባር ያርጋው አረ አንተ ልጅ ሱስ ጀምራል ማለት ሰባል አልጀመርኩም ማለት ግግም ነበር እንደውም እህቴ ተባንን ነበር እሺ እሷ ታቃለች ከስተይ እንት ልጅ አይኑ ደፍርሶ እንደዚህ ሆነ አይ ወነ ነገርማ አለ ማለት ትላለች ዛኒ ኖ በቃ አይ አይደለም ማለት ነበር እምለው ድሮ የነበረው ነው ትላለህ አንተ እሺ ኤኒዌይ ጥሩ አይደለም የነበርኩበት ነገር እና የነበሩ ኮሜንቶችም ነበር እንደውም አንደኛው ኮሜንት አይቻለው ያንተ እንት ላይ አንተ ብትሞት ይሻላል የሚል ኮሜንቱ ለተደረገውበት በጣም ብዙዎች የወንጌል አማኝነን የሚሉ ሰዎች አይቻለ እስቲ እንዴት ነበር ትሪትመንቱ ሳንተ ጣፍተሃል ተብሎ ሲታሰብ የነበረው አቀባበል እንዴት ነበር እስቲ እሱን እናንሳው ይሄ በጣም መነሳት አለበት ፓስተር ይላል መሰለ በጣም በቃ ይሄንን ነገር በደንብና መነሳት አለበት እሺ ምክንያቱም የኔ ስህተት መስራት እንዳለው እንዳለው የኔ ማጥፋት እንዳለው ነው በአንድ ቪዲዮ ላይ ወደ 1000 አይነት ኮሜንት ይገባል ከኔ ኮሜንት ከማረገው ውጪ ማለት ነው ሳየው ፕሮፋይላቸውን እየገባ ያለው ዝም ብላለሁ መልስ አልሰጠም አልሳደብም በቃ ምን እንደምል ራሱ ስለማላቅ ዝም ነበርም ብለው ገብቼ ሳይ አሁን አንተ እንዳልከው ለምን አትሞትም ለምን ራስን አታጠፋም የሚሉ ኮሜንቶችን አየው ትንሽ harsh ናቸው የሚወዱኝም ሰዎች አሉ ቃላ ብትመለስ ይሻላል ምትሄድበት መንገድ ልክ አይደለም ይሄ ኖርማል ነው አሁን ላይ በጣም ያስጠላብህ ነው የሚለኝ ሰው ይሄም ልክ ነው ያው በእነሱ እይታ መስተካከል አለብኝ እኔም ያንን ነገር አልፈሉ ግን ለምን ራስን አታጠፋም እንዴት ይባላል አሁን ገብቼ ሳያቸው ደግሞ አብዛኞቹ ፕሮቴስታንት አማኞች ወይም ደግሞ የወንጌላው ያን የወንጌል አማኞች ናቸው ከዛ በጣም እንደውም አንዷ እኔ በጣም ይገርመኝ ፓስተር ይሄንንም አላጫውተው እሺ እዛ ራስን ለምን አታጠፋም የሚል አንድ ቴክስት አየውና ገብቼ ሳይ እንዳጋጣሚ ሆኖ የሷን ፎቶ ፕሮፋይሏ አለ ፖስት አድርጓል ከዛ በደንብ አየዋት ከዛ እዛ ምሄድበት ቸርች እንደ አገልጋይ ነገር ነች ማለት እንዴ ሙሉ ጊዜ አገልጋይ አይደለች ግን ያው ዛው በቃ እሺ የሆነ የምትሳተፈው ዲፓርትመንት አለ እሺ እና አሁን እሺ ካንድ ክርስቲያን ከሆነ ሰው እኔ ስቻለሁ ኦሬዲ በቃ የሆነ መንፈሳዊነቱ ማለማዊነቱ አንድ ላይ ተደባልቆብኝ የሆነ አይነት ድንዛዜ ውስጥ ነው ያለው እሺ ግን ምን ይማቀው መጽሐፍ ቅዱስም ሰው ሲደክም በፍቅር ነው እንግዲህ አቅኑት የሚለው በፍቅር ነው ሷ ለምን ራስን አታጠፋ ከዛ አሻውን እኛ የሆነ የፍልስፍና መጻፋን በበይ ምናን በነይድ ይሻላል ቢብን ተለጠል ምን ልትል ጌታ ነቀለው ምናን ልትል ነው አስቂድም እኮ ፌር አይደለም ከዛ በቃ ደሙ ይርምኝ አያታለሁ ከዛም በኋላ ላይ ይሄድኩ ካፈላል ነገር ላይ እቀመጣለሁ ምንም አይነት አገልግሎት ውስጥ የለው ማክለግት ሄጄ ተመረይ ሰምቼ ይመጣል ስታይኝ ራሱ ግልምጥምጥ ነው መጣውጣኝ በቃ እግዚአብሔር ግልምጥ የሆነ የግል ቤቷ ሄድክ ነው ይመስላል እንዴ ከዛ በቃ እኔ ይገርመኛል አንዳንዴ ሁላ ላጋንት ሲጸልይ በቃ አገልጋዩ ሲጸልይ ማለት አሁን ይጮሃል ነፍሰ ገዳይ መንፈስ ሲል እኔ እሷን ነው
أيوه كي وانت لا شو إن جاكي يا الكبور يا شو من يجي يورو منو ده بقى كذي اللي هم لمسان يا عندي ثنو كلاش عارك أنين لما نراسنا تتفهم تلين يليش at the same time شرشي ده شنو ده مو عارف يهونا كان عندهم ولا أنت تزيلين يعني هي سلام من فسك دوس مولات يستمر أقل جو مثلا جنب ركزا አሁን መንፈስ የሚሞላቸው ሰዎች አሉ ያስተማረ ከዛ አንዳንዶቹ ድምጽ ሳያሰሙ ዝም ብለው ነው የሚወድቁት አለ ትዝለኝ እሺ ከዛ አንዳንዶቹ ደግሞ ከባድ የሆነ ልሳን እየተናገሩ ነው የሚሞሉት ከዛ በቃ ጂሰስ ላፋስ ምናም ጮች ሰው ያዟት ያዟት ምናም ተባለ እንዴት እንደተናደርኩ በቃ በግን ምክንያቱም በቃ ስታይኝ እንኳን ቢያንስ ጥሩ ፊት አታሳይ تمل انغري تملسوالو انكم بلا اتليست سلامات تلين ليلوچو قالو ليلوچو بزوچ انكم دنا متاش ما سلام يلوني انا هي نغير فير ادلم يونه تاريخ قال انتن عند اغلغاي ناتشو تلك اغلغاي ناتشو انا ساتشو تنش كبد سيلاچو يغبونا عند ولت يلالو اشي انا አንድ ሁለት ሲሉ የተወሰነ ምእመን ያያቸዋል እሺ አያቸውና ዲሳቸው ናቸው እንዴ እንት ምን ያረጉ ነው ማለት ያያቸዋል ከዛ እንዳለ ቸርች ውስጥ እንትሩ ይሄ ሐሜት ሆነ ከዛ በኋላ አንድ ቀን እሳቸውን በተሳማቸው ገብቷቸዋል የሆነ ቀን የነሳ ፕሮግራም አለ ብሎ ጠራቸውና አንድ ሰው እኔን ይጣጣል ይሉኛል አሉና እንግዲያውስ ሁላችንም ንሳን ገባለን እኔም ጠጥቻለሁ እናንተ ማምታችሁኛል አሉ ገብቷል እኔ አሁን አም ኖት ሴይንግ ልክ ነው ያረኩት ማለት ያ ግን ለምን ራስን አታጠፋም ሚል ኮሜንት ዲዘርቭ አረጋለሁ እኔ መኖር የለብኝም ቢያንስ ለአንድ ሰው ለእናቴ እንኳን ስል መኖር አለብኝ እና ከዚህ ጋር ተያይዞ ያን ይማገገም ያሰለገበት ነገር ባጫው አዎ ሪአፕቴሽን ሴንተር እስቲና እሺ እስቲ እንዴ ገባህ ለምን ማን ያስገባህ ወደዛ ያን ፈልገው ነው አሁን ቅርብ ጊዜ ነው ገባህ አረ እንዴ ሁለት አመት ሆኖ አክቹአሊ ከገባህ እሺ ምን ገጠመ ያን ጸጉሬን ቀለም የተቀበው ሰዓት ነው ምክንያቱም እንደ ባንዲራ መቀያየር አዎ እዛ ሰዓት እሺ እሺ እና ያን ሰዓት ነው ፋዘር አየህ በቃ ይሄ ልጅ ያለበት ነገር ጥሩ አይደለም ብሎ አሰቡ ተነጋገሩ ቤተሰብ አንደኛ ማየው ነገር እየተቀበ ነው ብለን እንገምታለን ብሎ አሰቡ ከዛ አንድ የግል ነው ክሊኒኩ እንደሚታወቀው ደግሞ ማገገሜ የለም ካይምሮ ሁሉ ማንጋር እንትገባው የለም አሃ ኦኬ እሺ የኢየሱስ ማገገሚያ የሚባል የለም ለብቻው አንድ ላይ ነው እንትገባው እሺ ይቅርታ እሺ እና ተወሰድኩኝ ሄድኩኝ ከዛ ማስታውሰው ቁጭ አልኩና አለ አልገባኝም መጀመሪያ ምን እየሆነ እንደሆነ ከዛ እንደዚህ ምን ትጠቀማለህ ምናምን ጠየቀኝ ዶክተሩ እንደዚህ ትጠቀማለህ እንደዚህ ቢግ ግልጹ ነው ያው ለዶክተሩ ተናገረው ከዛ እንደዚህ አወራ በል እንግዲህ እንደዚህ ነውና ሲለኝ በቃ በጣም ከዶክተሩ ጋር ደስ የማይል የለም እልህ የሚያስገባኝ ማለት እንዴ ለምሳሌ እስቲ ነገር የተወሰነ ኮንቨርሴሽን አለ እስቲ ያ እዛ አይ እንደዚህ ነውና ሲለኝ አይ አይደለም ምናምን ልዋለው ነው ይካ ለምን ያቃለው አይነት ነገር ከዛ እኔ ላከመው ነው የሚመስለው እሺ ነገሩ ማለት ነው ከዛ ያን ነገር እንደው ምን ብቻ አይደለም አንተ ችግር ኢየሱስ ብቻ አይደለም ምን አለው ላጠና ተራስ ጨመረብ እሺ ከዛ ወዲያው በቃ ደናው አሉና ቢይ እንደዚህ ብድግ ልልስ ብቻ የሆነ ነገር ቁጭ ሳይረግኝ ትዝ ይለኛል ምንድነው ይይ ስዞር የሆነ ትልቅ ሰው ይያል ቁጭ በል ተረጋጋ እናለኝና ይሄ እንትን ቢጃማ ምናምን አ እሱና መጣና ሰጠኝ ከዛ አሃ መውጣት አልችልም እንዴ ምናምን አልኩ ያኔ ነው የገባኝ በቃ ለካ መውጣት አልችልም እሺ በቃ ለጊዜው አምኝ መቀበል አለብኝ አልኩኝ ልጃሜን ቀየርኩ ከዛ
نور أميرة بران بقى إذا مبوتا بتون عند سولج مجبا بتفل قال تانا كروسو إيه من أميرة داسو تفل قال إذا بقى ده برين جانا عنده لسه تراس على سلفكم كمان قال أورا بقى تجانا كوي من عند برد كذا زور سلمة كذا كبتون من أميرة سو عندي وكذا جمال جبا بمن عند تلال كذا زور ستن يهونا بقى بتشون ميتكسو أي أسفرنا من عند تلال كذا مرة سو يهونا شديد كوتش بلال تشند أي أنا ببتشنو يهونا نقرب شيء أنا ببتشنو أيوة تنا يوم قبي بمان ببزات يهونا يسوا تشجر يا عير على كم كان يمقاب يا سبكي يهونا كمان قرب ميلاني أنا بلا سبكش يهونا تشجر استني جاب سويتش لل بيهون والكونا هيد كنينا نات منا من مكان تتشال ونا مثلا نعرف بالكوتش بال ده سالين وكي هاي تجيب بالك كسوغا هاي ترونو ساعات دمو ترو ملكني انا تشا يوم استيو بلا بي كتشال كذا ديكون ديكو شوالا اندزي مصافو ميزوالك انا اي تايو منا مالك كذا سئلالو اندي منا سايو دمو صوف بتشا منتنو منتنو يتايو منا مسات اندي ياناغروني كو نو منا منا استي بقى بقى أي بكيني نقدر ما تعرفش عن دزي ولا ألب يعني تزيلني ألب كذا قبل كلاس عميني مكمل على بيني يا لو بتنبوت عميني مكمل على بيني يا قط عميني نقدر عميني مكمل على بيني ألكوين كويه وعند ولد ترى كل كويه بزاري rehabilitation center okay and كذا يا كذا وطا كذا دمو ليلا مريابيتيشن سنتر غبطا نبر كذا بفيت بفيت ني غبا يستيسو دماچا يت نبر يغبا سو 2010 كبابي ني ايشي 2010 لا يعني من دزي بسوس بتا ما اسچلغر نبر ايشي يعني طور هايلوچ نبر ايشي غباوتي بقى متو يا بوليس ابالاتوچ ناتشو بيت متو ايشي ودارو تنبرواچو نغرو اوريدي الكوني متوت كذا يزون يهدو ذات ورهيلوش نازل جابتشي زامت ما جبنا له إيش من مايلت سوسنا كنا درو شاي جابوم جبست لكا لك عند بريزن على ذلك عند زام من مايلت نقدر ندرو شاي جابا إيش مجب بماسنا ومتبلاو كسويش كا كذا ولا يتلاقي مايلت كونسلينج تيرابي وشالو مالتي كونسلينج ترى بنكر يا دام طوال يا انت ناس حساب يسمعوا زي راساتهم انالايسيس يسمعوا اندزانه نبر ترو نبر استي زي يقطم هسه اندزي انا قطمني يلم قدم قطمني اندالكو عينت نجر اذا عند ما استاوسو هنا عند سو نبرنا انتنو يونا اني شاورون يسمو تعلاكم جن يونا انتنو دنبر استباكي نغرنو تباكي نغرنو مسالي اشي هاي وتادروش اشي انا راسون ببيستل متو نو مسالي اشي انداو شاورون يسمو تنا طيتو بزي يغبانا بغونچو يوطال اندزي اشي تشيك بونو صبرو مالا انا سو اوريدي بقى موتشالو منامن يلو ماذا أنا لا كم بكا؟ أنا أروح إيش؟ أنا كله من أنا تسجلني الكذا كنا رجع قال أنا راح له كوا باتي من أنا من يتم ماريد كم كوا من أنا هك هانون بتكنولوجي من أنا ميلان يا لك يا تلاقي يا جري بزو قط موجنا قط ما نشوفنا على تندولنا عندو ليلا بتأمس وجه عزنو بهنا بروت نجار يا تمس أصاي صوت عقل جنتن على كأوهم يميل أصاب نبرة عنستين بركو سلزي بس زالي بتأم بزوج عزنا وال بتريج من مو بزوج وقت عون بالنا بس سامن تاتن قال بزوج بيز بيتو بيا يالو هي تكأوهموت بملا أفريقيا يالو سوى شيء تكأوهموت يالو تنقول داي نو الناس تكسو بيت هذا يمرنه نو على كأوهم تنك فعلو بلا هي تنقل كبت مكنيات وين دمو نزاني زفت أرتو دنا متامنو ይሄ ነገር ያ ምናወራው አሁን አ ከሁለት አመት በፊት እንደሆነ አ የመጀመረው አ
ሁለተኛ ደግሞ ነገሩ በራሱ እንደ አንድ ኢትዮጵያዊ ስታስበው ወንጀል ነው ነገሩ በራሱ ወንጀልን ደግሞ በጋራ ነው መከላከል ያለብን ብያምናለሁ ከዛ አንፃር ይሄን በጣም ጥፋት ነው ይሄንንም በጣም ይቅርታ መጠየቅ ፈልጋለሁ ፈጽሞ ምክንያቱም ሀገራችን ራሱ በምንም ሃይማኖት ውስጥ ያሉ ሰዎች ብታይ እሱን ተውና ዱርዬ ማህበረሰቡን ራሱ ብታይ እኔ ዱርዬ ነኝ የሚለውን እኔ ፍንዳታ ነኝ የሚለውን ማህበረሰብ ራሱ በራሱ ብታየው በጣም ስነ ስርዓት ያለው ማህበረሰብ ነው አቋም ያለው ማህበረሰብ ነው ከሃይማኖቱ ውጪ ሆነ አይደለም ማህበረሰቡ እና ከዛ አንፃር እንደነገርኩ ነው ያኔ ጣልህም ላይ ነኝ ምንም ነገር በቃ አንተን ምልበት ስቴት ላይ አልነበርኩ አሁን ብዙ መጥቀመው ነገር ነበር የፈለገ ነገር ቢሆን ይሄንን ማገናዘብ ማልችልበት አይነት ሁኔታ ላይ ነበርኩ ኤኒዌይ በሙሉ ሐላፊነት ይቅርታ መጠየቅ ፈልጋለሁ ስለዚህ በሚዲያ ቀጥታ ያንን ቪዲዮ እስከዛሬ በቪዲዮ ስለሆነ ብዙዎች በጽሁፍ ምናምን አይደለም በቪዲዮ ስለሆነ ብዙዎች ቪዲዮዎችን ይዘው አንተም ነገሩ ካለፈ በኋላ ራሱ ያንተን ስም ያነሱ እንደ መረጃ አድርገው ሲጠቅሱ ስለተመለከትኩኝ እስቲ ይቅርታ መጠየቅ ፈልጋለሁ ብለሃልና ይቅርታ መጠየቅ ይችላል ኢትዮጵያን ትራንስ ለሚያደምጡት ፕሮግራም እሺ ቃላብ ተዘራ ከበደ ባላለሁ ለሁሉም ኢትዮጵያውያን በሙሉናም ለኤርትራውያን ከልብ ይቅርታ መጠየቅ ፈልጋለሁ አንስቼ በተናገርኩት ነገር ግብረ ሰዶማዊነት ኃጢአት አይደለም በእኔ አመለካከት ብዬ ያልኩትን ሐሳብ ይቅርታ መጠየቅ ፈልጋለሁ ከሱም ጋር ተያይዞ ደግሞ ድጋሚም ደግሞ እንደዚህ አይነት ንግግሮችንም ጨርሶ ማልናገር መሆኑን አስታውቃለሁ ወደፊትም በምንም አይነት አግባብ እንደዚህ አይነት ወንጀል ነክ የሆኑ ነገሮችንም መደግፍበትም ኃጢአት አይደለም ምልበትም ምክንያት እንደሌለኝ በግልጽ መናገር ፈልጋለሁ አመሰግናለሁ ይቅርታ ስለምታደርጉልኝ በጣም ጥሩ በጣም ሄ ማንም ሰው ይቅርታ ደብ ይኖራልና በእርግጠኝነት ብዙዎች እንደሚቀበሉ አምናለሁኝ እንደው ከዚህ ጋር ሌላው I was born different የሚል ቃል ያንተቃለች አይደለም ምን ማለት ነው I was born different እኔ የተለየሁኝ እኔ ተፈጠርኩት የሚለው ቃላብ ተዘራ ከሰው ምንድነው የተለየ ፍጥረት ያለ አንተ ናስቲ እሱን ነገር ነገረኝ ከሰው የተለየው እንኳን አይደለም አክቹአሊ ምንድነው የተለየ ፍጥረት ተደረገኝ ነው የተፈጠርኩት የሚል አይነት ነገር ከአንዲት ልጅ ጋር በቀጥታ ቪዲዮውንም መከፈት ይችላል ቪዲዮውም አለ አስተውሰው ታካስተውስከው ስለዚህ ምን ማለት ነው ያን ምን ለማለት ነው ያንን ጋር ተያይዞ ብዙ ሰዎች ካለባበስ ጋር ከጸጉራ አስተያየለች ጋር እነዚህ ነገሮች ከተመሳሳይ ጾታ ጋር ካሉ ሰዎች ጋር ተመሳሳይ ነው ብለው በመስፋት በማያያዝ ይሄ ወቀሳ ደርሶብሃልና እሱ ነገር ምንድነው ምን ለማለት ፈልገ ነበር በወቅቱ አንተ I was different ስትል ምን ማለት ነው ምንንም በምን ነው የምትለየው ያው ይቅርታ እየጠየቅኩ የነበርኩት እሱ ነው አርግጥ እሱ ቪዲዮ ማለት ነው ያ እኮ ምንድን ማለት ነው የተለየ ነው ማለት ምን ማለት ነው ነው ያንተን የተለየህበትን ነገር እንድናነሳው ብዬ ነው ወይ ደግሞ በወቅቱ የተለያዩ ነገሮች ወስጄ እናገራውንም አላቀም በዛ አይነት ሁኔታ በኖርማል አይምሮ አልነበርኩም በዛ ልገመት አይገባም በዛ ደረጃ ጀጅ መደረግበት ያ እኔ አይደለሁኝም ይነዳኝ የነበረው ይመራኝ የነበረው ይወስድኳቸው የተጠቀምኳቸው ነገሮች ስለነበሩ ነው መጥል ከሆነ በእንደሱ አይነት ሁኔታ እንድናነሳውና እንድናወራ ስለፈለኩኝ ነው እኔ ቃልዬ አዎ ፓስተር ይሄ ከማንም ምልይበት ሁኔታ የለም ኢትዮጵያዊ ነኝ ወንድ ነኝ ያው ወንድ ለመሆኔ መታወቂያዬን ማሳየት ይችላል ትላለህ ወንድ ልጅ ነኝ በርግጥ አሁን ለምሳሌ ያው እንደ ሰው ልጅ ተፈጥሮ ይለያያል አሁን ደስ የሚል ግጥም ያለ ጺም አለ እኔ እንደዛ ብዙ የለኝም እንዲሁም በቆርጣት ይሻላል እንጂ ካደገች ሆነ ሌላ ነገር ጅራት ነው የምትመስለው እንደዚህ ትንሽ ነች እና ይሄ ደግሞ እኔን ወደ ሴት አይቀይረኝ በቃ ወንድ ልጅ ነኝ እኔ መሆንም የምችለው ያን ነው አዎ ለምሳሌ እኔ እንደዛ ዲፈረንት ነኝ ስትል በሌላው ዓለም ይሄ በሰለጠነም በሚለው ዓለም በመራቡ ዓለም በመናመን እንደዚህ ራሳቸውን ጾታ የመቀየር
ኢቭን በኢትዮጵያ ወንጌላና ቤተክርስቲያናት ውስጥ ዘማሪ ነበሩ ሰዎች በሶሻል ሚዲያ ተሰራፍተው አይተናል ራሳቸውን ቀይረው የተለያየ ነገሮችና ወደዛ አይነት ጥርጣሬም የነበራቸው ሰዎች ስለነበሩ ፍርሃት ላንተ በመፍራት ላንተ ፈርተውል ላንተ ሳስተውል ላንተ ጓግተውል እነዛ ሰዎች በዛ አይነት ሁኔታም ያነሱም ሰዎች አሉ በክፋት ብቻ ሳይሆን የሚለውና ያንን ግልጽ አድርገህ እንድታወራ አንተ እንድትነግራቸው ነው እኔ የተፈጠርኩት ወንድ ነኝ አዎ ግልጽ ነው ወንድ ሆኜ ነው መቀጠል የምችለው ወንድ ነኝ የሚለውንም ሐሳብ እንድነነሳ ስለፈለኩኝ ነውና ከዛ አንፃር ነው ጠየኩ ግን አሁን በምን ሁኔታ ላይ ነው ያለው የት ነው ያለው አሁን አሁን ያው ከቤተሰብ ጋር ነኝ እሺ ከዛ በኋላ ትምርቴንም ጨረስኩኝ እሺ አው በመሃል ትንሽ እንደነገርኩ ወደ ማገገም ያስገባ ድሮፕ አርጊ ዊዝድሮ አርጊ ነበር ሰውጣይ ነበረው እሺ እሱን ጨረስኩ ያው እየሰራውበት አይደለም በርግጥ ምን ላይ ጨረስክ በምን ተማርክና ጨረስክ በሬጉላር አካውንቲንግ ተማሪ ነበርኩኝ በቃ ነገሩ ሲያቀተኝ እንትን አረኩት ቀየርኩና በዲስታንስ አርጊ ጨረስኩት አካውንቲንግ ለጨረስከው? አዎ ጥሩ ውጤት ነው። ኦኬ ማይልን። አዎ ቆንጆ ውጤት ነው። ጨረስኩኝ ቁጭ ከመል ብዬ ሌሎችንም ነገሮች ተማርኩ። አይ ጥሩ ነው ማማረ በራሱ። ጥሩ ከዚህ በኋላ እንዴት ነው የዝማሬው ነገር አለ ነው በዘፈን ነው የምትቀጥለው ከቸርች ጋር ያለው ሁኔታ እንዴት ነው አሁን ወደ ቸርች ተመልሰሃል? በቸርች ታቅፈን ያለው ወይስ ዛሬም በሱስ ውስጥ ነው ያለው ምን ላይ ነው ያለው እስቲ ንገረኝ። አሁን ላይ ስቱዲዮውን ዘግቻለሁ እሺ ስቱዲዮ አለችኝ ትንሽ እሺ የሙዚቃ መሰራባት የነበረችው እሷን ዘግቻታለሁ ዘፈን የመስራት ሐሳብ ይለኝ እሺ ዋላ መጀመሪያም ሐሳቡ ኖሮኝ ሳይሆን ለህም እናምንም አለ ድሮ ደሞ የሆነ አይድል ምናምን ወዳደር ነበር ሃይ ስኩል ይያለው ኦኬ ያኔ እና ከዛ አንጻር ነው ያንን ነገር ያደረኩትኝ እንጂ በመዝሙሩ ለሚለው ነገር እኔ አሁን ቸርች ላይ ሚይዘኝ ሰው ፈልጋለሁ አንደኛ ዝም ብሎ ብድግ ብሎ ወደ አገልግሎት መግባት ወይ ወደ ዝማሬ መግባት ሳይሆን ኖርማሊ መንገዶችን የሚያስተምረኝ ሰው ፈልጋለሁ ቸርች ሄዳለሁ የተለያዩ ቦታዎች ላይ ሄዳለሁ ማራለሁ ሰማለሁ ግን ከዛ ያለፈ ፌሎሺፕ ፈልጋለሁ ህብረት የለም ከሰዎች ጋር አብረን እንተማረው የሚያሳድገኝ ሰው ስፕሪቹዋሊ መንፈሳዊ አባት ነው ሰው እንደዛ ፈልጋለሁ አሁን ላይ ግን ያው እየሰራው አይደለም ዝማሬም ላይም ዘፈኑም ላይም እየሰራው አይደለም ያለው አዋይ ለመሳሱ በቃ ዘፈን ማጥያት አይደለም እናምን ይያል ጥሪሊብ ጥሪሊብ ይያረክ ከዛ ቁጭ ብለ ቃውቹን ራሱ ከየት እንደምታገኛት የሆነ ኮፍያው ምናም ከየት ነው የምትመጣው ነው ይገርመኛል ፓስተር ጥሪሊብ ጥሪሊብ ይያርከ ከዛ አንድ ቀንማ ጋቢ አርጋል የሆነ ነገር አርገ እንዲል ያርገ መጣ ይሄ ጤነኛ አይደለም ነው ኢየሱስ ምን እንደሚያደርገው ያ አሁን ደሱ ቀርቷል የለም አሁን ላይ የለም ስለዚህ ወንድማችን ቃላብ ተዘራ 360 ዲግሪ ህይወቱን ቀይሮ ከሱስ ውስጥ ወጣሃል ከዘፈን ዓለም ወጣሃል ወደ ቸርች በመመለስ በቸርች ውስጥ እንደገና እግዚአብሔር እድል እንዲሰጥ ነው የምትፈልገው በጣም ባግባቡ እስቲ አንድ ነገር እናስተውስ ጊታር አለችኝ እዚህ ልስጥህና ጊታር ያዛትና እስቲ እሷ ጋር መግረፊያው አለችልህ እሺ እዚች ላይ አለች አይደል እዚች አካባቢ ያ እሺ እስቲ እንዲያስተውሱ ብዙዎች ያችን ማነው ምረት ሳያቆመው ሰውነ ትሏል እሺ ግን እንትን አይሉም አይናገሩኝም አር ችግር የለው ለምን ዘመረ ምናምን ብለው ደስ ያለው ይዘምር ነው ብለው መጽሐፍ ቅዱስ ምንም በእንደሱ አይደለም አሁን በእንደሱ አይነት ሐሳብ እንዳታስብ ምንም እግዚአብሔር እንደገና አምላክ ነው እግዚአብሔር እንደገና እድል ይሰጣል እንደገና የሚያቆም ነው መጽሐፍ ሲናገር አሞጽ ምዕራፍ 9 ቁጥር 11 ላይ የወደቀችውን የዳዊትን ድንኳን አነሳለሁ እንደቀድሞ አድርጌ እሰራለሁ ነው የሚለውና የፈረሰውን ነገር የወደቀውን ነገር እግዚአብሔር ያነሳላል የምትዘምረው ለሰውም አይደለም ገባ ስለዚህ ለእግዚአብሔር ክብር ነው የምንዘምረው ያችን ደግሞ ሰዎችም እንዲያስታውሱ በዛ እስቲ በሱ ዝማሬ እንጀምር ቀጥል ትንሽ ቆይቻለሁ በርግጥ Mm-hmm.
انتن كلام بالاندي يلا ما سريع يلا هلا هلا اه انت تقبل هلا ثانك يو ما نمرت ساقو ما وسويونا متلالفون ساعت ولات زارين عيا اجب اجب تكتا وما نيكو مال مسكرنا ني مرت زاني تايفال وفر بنت نشاك استكاكل شكرا لك شكرا لك اغزابر انك انا دلزة تعلايزو دمولي لي هنا دسمي المزمور يسمو تلال يفلكو عندي أستاوس أنك أزاد موت قتلوا على السنة ما نمرت ساقو ما وسويا هنا ما تلالفن ساعت ولات زارين عيا اجب اجب تكتا وما نيكو مال مسكر مني مرت لاني بسوال عنتن مفرات يموتن كان ياركال كبزوشي برنا واركي بلتال بني وستاتني وراسي من دال تفا بميرتي تبكاين لكو جيتا عنتن مفرات يموتن كان ياركال كبزوشي برنا واركي بلتال بني وستاتني وراسي اندال تفا بمهيرتي دقف كان لكليتا بكا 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 بتغالي ولاي أبكى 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 سوّج بارو لاي يني أباس درسلني لاموي أبكى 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 بتبارك لاي I'm a car. متهلموي وندم غاشي متهلموي نافكوي نبر اندزي دغم استيا عند ليلى دغم استيا استيا لنا قينا فكان زماري زمرو دسي لنا اه زمرو ماشي ليلى دمو يا وستين أبعاد
سندم ياوكن سوا ياوكن يمنجي ما كوم عالشلم من طنبن قوز براسين دجي يا مرتينو زاري مينيال اي سلتشن يمني فلقينيال يا مرتينو زاري مينيال I said a chain me fell again. Cover us the food, the jitter shine below. Ermandala, Alan much below. Yes, a feather pet. Abadina. አባትነቱን የበደል ብዛት መች ይሽረዋል ሁሉን ረስቶ ደግሞ እንደገና ልጅ ይለዋል የምረታይኑ ዛሬ መንጋል አይሰለቸኝም ይፈልገኛል የምረታይኑ ዛሬ መንጋል አይሰለቸኝም ይፈልገኛል አህ ራም ያምራል እግዚአብሔር ይመስገን እግዚአብሔር ይመስገን እንኳን ጌታ ረዳ ይናፈከው ወንት እግዚአብሔር አምላክ እንደገና በቤት ያቆማል በርግጠኝነት እስቲ በጊታር ከተዘመሩ እስቲ ከምን መልሰው በፊት ከዘመርን አይቀር እስቲ የድሮ መዝሙሮች ታቃቸዋሉ በጊታር ከተዘመሩ ወይ ፓስተር አገኘው ይደግ ወይ ፓስተር ዳንኤል አምደ ሚካኤል ወይ ማብሉ ከነሱ ምናምን ታስታውሰው እስቲ እመጣለሁ ከቻልኩ ከድሮዎች እስቲ እንደው ወይ ከፓስተር ተስፋ ጋቢሶ ከፓስተር ታምራት ኃይሌ በጣም በቃ ከነዚህ ከአፖስትል ጆን ዘጻት ከነሱ ምታስታውሰው ይፈልከው ውስጥ ያለውን እስቲ አንድ መዝሙር እንቀጥል ወይኔ ግን በስማም እንዳይናገሩኛል አይ ማ ግዴለም ዘምርታብዬ ችግር የለም ግን ደስ ነው የሚለው እኮ መዝሙር ከሆነስ ሁሉ ጊዜ ጌታ በምህረቱ ከሳበኝ ጀምሮ ኢየሱስ በይቅርታው ከሳበኝ ጀምሮ እሱን ይላል ልቤ ተቀይሮ ጌታን ይላል ልቤ ተቀይሮ እሱን ይላል ልቤ ተቀይሮ ጌታን ይላል ልቤ ተቀይሮ ሰው አይረሳም ጌታ አው እንደ ሰው አይደለም ሰው አይረሳም ጌታ እንደ ሰው አይደለም ሰው አይረሳም ጌታ ሰው አይጥልም ጌታዬ አው እንደ ሰው አይደለም ሰው አይጥልም ጌታዬ እንደ ሰው አይደለም ሰው አይጥልም ጌታዬ እንዴት ነበር ቁጥሩን አላቆምነት ቀጥል ይፈልከው እስቲ ዛሬ በደንብ ተወጥተን ይዘባሪ ቲንክ ዩ ማስተር ይ ልውና
ብቻዬን ሉና ልቅራ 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 ብቻዬን ልቅራ ትበቃኛለ ትበቃኛለ ለኔ ትበቃኛለ ትሻለኛለ ትሻለኛለ ለኔ ትሻለኛለ የልቤ የሚገባው በምድር ላይ ባላገኝ ከሰው ልጅ የውስጤን የሚያውቅልኝ በምድር ላይ ባላገኝ ከሰው ልጅ አንተ ግን ታውቀኛለ አንተ ግን ትረዳኛለ አንተ ግን ታውቀኛለ አንተ ግን ትረዳኛለ የኔ ውስጤ ለሁልጊዜ ለዘላለም አንተ የኔ የሁልጊዜ ውስጤ ለዘላለም እግዚአብሔር ይመስገን። አሜን። እንደው እንጸልይ በዚሁ። እግዚአብሔር አምላክ ሆይ ወንድሜን ደግሞ እንድትረዳው እንድታግዘው እጂ ባያዛት ጊታር እጁ ላይ ባለች ጊታር እግዚአብሔር አምላክ ሆይ በናዝሬቱ ጌታ በኢየሱስ ስም እየዘመረ እንዲቀጥል ለቤትህ እንዲዘመር ለክብርህ እንዲዘመር አንተን ለማመስገን እንዲዘመር ለራሱ ብቻ ሳይሆን ለምድር በረከት እንዲሆን ለቤተ ክርስቲያን ስጦታ እንዲሆን ለቤተሰቦቹ ረፍት እንዲሆን ነገ አግብቶ ወልዶ የልጆች አባት ሆኖ የምናይበትን በእግዚአብሔር ቤት ውስጥ ደግሞ ለብዙዎች በረከት ለብዙ ወጣቶች መመለስ ምክንያት እንድታደርገው እግዚአብሔር ሆይ ሰው ድል አይሰጥም እናውቃለን። ሰው ትላንትናን ይቆፍራል። ሰው ትላንትን ይመለከታል። ዛሬ ላይ አንተ ግን ጋችን አሳልፈታ ያለና የዚህን ወጣት ወንድም የዘመን ሊበላ ይወጣ የትኛውም አጋንንታዊ ኃይል በሱስ በተለያዩ ሁኔታዎች ነገሩን ይያለው ከግር ጥፍሩ እስከ ራስ ጸጉሩ ተቆጣጥሬያለሁ ብሎ በኔ እጅ ነው የሱ ነገር ያለ በሙሉ በጌታ በኢየሱስ ክርስቶስ ስም ከጁ ላይ በተንኩኝ የተበተነ ይሁን። እግዚአብሔር ሆይ ይህ ልጅ ለክብርህ ይዘምር በጌታ በኢየሱስ ስም። ይህ ልጅ በጌታ በኢየሱስ ክርስቶስ ስም ለክብርህ ይቁም። እንደገና እግዚአብሔር አቆመው ይባል። እንደገና እግዚአብሔር ሰራበት ይባል። እንደገና እግዚአብሔር ረዳው ይባል። እንደገና ለክብሩ ቆመ ይባል። ጣላት ይፈር፣ ሰይጣን ይፈር። ዛሬም ቢሆን ይሄንን ፕሮግራም እየተመለከቱ በጌታ በኢየሱስ ክርስቶስ ስም እናሰልጣለን። ሌላ ነገር በሱ ላይ ለማውጣት ሌላ ነገር ለመጎርጎር እንደገና እንዲመለስ እንደገና ዲስከሬጅ እንዲሆን የሚፈልግ የትኛውም በሰው የሚሰራ ነው አጋንንት፣ በሰው ምላስ የሚሰራ በሰው አንደበት የሚጠቀም መጽሐፍ ሲናገር ምላስ የፍጥረት ሩጫ ትገታለች ተብሎ ተጽፏልና ከሩጫው ሊገታው የሚፈልግ ከአገልግሎቱ ሊገታው የሚፈልግ እንዳይዘምር የሚፈልግ በጌታ በኢየሱስም ከዘመኑ ላይ የተመታ ይሁን። ደጎቢያ ኩብኩባ የበላበት ዘመን እንደገና ይመለስለት። የትኛውም የአጋንንት ኃይል በኢየሱስ ክርስቶስም አያገኘው። በጓደኛ የሚመጣ በሴት በወንድ በነጭ በጥቁር በአበሻ በተለያየ ቋንቋ ወደሱ የሚመጣ ፍላጻ በጌታ በኢየሱስ ክርስቶስም የተሰበረ ይሁን። በኢንተርኔት በስልክ በተለያዩ ሶሻል ሚዲያዎች እሱን የሚያጠምዱ አጥማጆች አሳጮች በጌታ በኢየሱስ ስም የተከለከሉ ይሁን። ለክብር ቆሞ መዘመር ይጀምር በኢየሱስ ስም። ከግር ጥፍሩ እስከ ራስ ጸጉሩ ድረስ መንፈስ ቅዱስ ተቆጣጠረው። አሜን። እግዚአብሔር አምላክ ሆይ አደራ ለማይበሉ ለነዛ ታማኝ እጆችህ
አሳልፌ ሰጠሁት ወንድሜ ቃለ አብ ተዘራ ከዚች ቀን ጀምሮ እግዚአብሔር አምላክ ሆይ ለምድራችን በረከት እንዲሆን ፈትቼ ለቀኩትኝ ስምህ ይጠራበት መንፈስ ቅዱስ ተጠቀምበት ስራበት ዓለም አታግኘው ለዓለም አይዘፍንም በጌታ በኢየሱስ ክርስቶስ ስም አንደበቱን ጭንቅላቱን እጆቹ ጣቶቹ ሁሉ ለክብርህ ይዘምሩ ለቤተክርስቲያን ስጦታ ይሁኑ እግዚአብሔር ሆይ የሚያሳድገው ሰው እንድትሰጠው ደግሞ በልቡ ልክ እግዚአብሔር ሆይ እሚረዳው እሚረዳው እሚያገዘው ዛሬ የሰዎችን መመለስ ሳይሆን በዛው ተሰብረው እንዲቀሩ የሚፈልግ ሶሻል ሚዲያ ላይ ያለ ጦርነት እናውቃለን በቤተክርስቲያን የተሰገሰጉ ክፉዎችን አጋንንቶችን እናውቃቸዋለን በሰው የሚጠቀምባቸው እግዚአብሔር ሆይ አያግኙት አሜን ሰወርኩት የተሰወረ ይሁን አሜን በኢየሱስ ክርስቶስ ስም ጸልይኩ አሜን ቃላብ እግዚአብሔር ይረዳሃል ከዚ በእውነት ከዚ ክብር እግዚአብሔር እንዳትወርድ ይረዳሃል ያግዛል እኔም ከጎን በመችለው መልኩ ከጎን ሆናለሁ በስተመጨረሻ ለቤተሰብ ይሁን ለኢትዮጵያ አንገላ ቤተክርስቲያናት ህዝቦች እንዲሁም ለኢትዮጵያ ለኤርትራያን ማስተላለፍ መትፈልገው ነገር ካለ ድልስጥናል ጨርስ ያው ፓስተር ይኔ ማለት ምፈልገው ነገር የመጨረሻውም ያው ይቅርታዬን እንድትቀበሉኝ አይደለ እኔም ይቅርታ እንደምታረጉልኝ ሁሉ እግዚአብሔርም ይቅርታ ያደርግላችኋል ለኔም ይቅርታ እንደማያደርግልኝ እርስ በርሳችን ሁላችንም ይቅር መባባል አለብን ሁላችንም ይቅርታ መባባል አለብን ይቅርታ ማድረግ አለብን አንዳችን ለአንዳችን እና ስለበደልኳችሁ ያስቀየምኳችሁ ሰዎች በሙሉ ይቅርታ ማለት ነው የምፈልገው ሁላችሁንም ያስቀየምኳችሁ የበደልኳችሁ እኔን የምትወዱኝ ሰዎች በእኔ የተጎዳችሁ ያዘናችሁ everybody I'm really really sorry ማለት ፈልጋለሁ በጣም ጥሩ ኢትዮጵያ ኤርትራውያን የዲፋይን ሾው ነው ያዘጋጀ የማቀርባችሁ ፓስተር ሶፎንያስ ሞላልኝ ነኝ በተለያየ ጉዳይ ላይ ፕሮግራምህ ላይ መቅረብ እንፈልጋለን ተጎድተናል እንደዚሁም ደግሞ እንደ ቃልዬ ይቅርታ መጠየቅ እንፈልጋለን ደግሞ መመስገን እንፈልጋለን ወቀሳ ማለን የምትሉ ሰዎች በዚህ አጋጣሚ በስልክ ቁጥር መደወል ይችላሉ ዲቫይን ሾውን ማግኘት ይችላሉ ማለት ነው ፕሮግራም ላይ መምጣት ይችላሉ ነገሩን አይተን ማለት ነው በዚህ በዲቫይን ሾው ላይ የሚተላለፉ የትኛው ፕሮግራሞች እንግዳውን የሚወክል እንጂ የዲቫይን ሾው አቋም እንዳልሆነ በዚህ አጋጣሚ ለማሳወቅ እንወዳለን መልካም ጊዜ ሰላሙ ቃልዬ ስለነበረን ጊዜ በጣም አመሰግናለሁ ሰላም ዲቫይን ሾው ከሶፊ ጋር